ኦኬ ውድ የቻናል ሰዎች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት እኛ ራሳችን ክሬት ያደረግነውን ክላስ መልሰን መጠቀም ብንፈልግ ምን ማድረግ አለብን የሚለውን ነው። ለምሳሌ ይህ ክላስ አለን፣ አርትሜቲክ የተባለ ክላስ አለን፣ አንድ ማት ፓኬጅ ይሄ አለን። እነዚህ ክላስ ውስጥ ሁለት ሜትዶች አሉ፣ አዲሽን የተባለ ሜትድ እና ፕሮዳክት የተባለ ሜትድ አለ። አዲሽን የተባለ ሜትድ መደመር ነው የሚሰራል። ሁለት ቁጥሮችን ይደምርላል፣ ደምሮ እዛ መልሱን ሳሙን ሪተርን ያደርጋል። ፕሮዳክት ደግሞ ሁለት ቁጥሮችን ያባዛና ብዜቱን ሪተርን ያደርግልናል ማለት ነው። አሁን እነዚህ ሜትዶች ሌላ ክላስ ውስጥ መጠቀም ብፈልግ ምን ማድረግ አለብኝ? እንዴት ነው መጠቀም የሚችለው ነው? ኦኬ መጀመሪያ ሌሎች ክላሶችን መጠቀም ከፈለግ ሌላ ፓኬጅ ውስጥ ክሬት የተደረገው ክላስ መጠቀም ከፈለግ መጀመሪያ ምን እናደርገው? ኢምፖርት ነው እናደርገው። ለምሳሌ ከዚህ ጋር እንዳልኳችሁ የክላሱ ስም አርትሜቲክ ነው እንዴ ፓኬጁ ስም ደግሞ ማት ነው ማለት ነው። ስለዚህ ኢምፖርት እናደርገዋለን። ይሄ ማለት ምንድነው? ኢምፖርት የተባለ ኪወርድ ተጠቅመን ኢምፖርት እንልና ዘን ማት ነው የፓኬጁ ስም ዶት ስንል አርትሜቲክ በራሱ ይመጣል ማለት ነው። ምክንያቱም አንድ ማት ውስጥ አርትሜቲክ የተባለ ክላስ ስላለ ይመጣል ማለት ነው። ቀጣይ ስቴፕ ምንድነው? ኦብጀክት ክሬት ማድረግ ነው። ምን ኦብጀክት? አርትሜቲክ የሆነ ኦብጀክት ማለት ነው። አርትሜቲክ የሆነ ኦብጀክት ክሬት እናደርጋለን። አርትሜቲክ ኦብጀክት። ስለዚህ አርትሜቲክ ኦብጀክት ክሬት እናደርጋለን ማለት ነው። አርትሜቲክ ኦብጀክት ክሬት እናደርጋለን። ከዛም በኋላ ሜትዶችን ያው ኮል ማድረግ ነው። አርትሜቲክ ኤርቴም ዶት ብለን አዲሽን ብንል ለምሳሌ 2 እና 5ን እንዲደምርልን 25 እንላለን። ይሄ 2 እና 5 ይደምርልና ማለት ነው። አርትሜቲክ ዶት ብለን ደግሞ ፕሮዳክት ብናረገው አጌን 2 እና 5 ብናስገባ 2 እና 5ን ያባዛልናል ማለት ነው። 2 እና 5ን ያባዛልናል። የዚህን ሪዛልቱን ማለት በዚህ መንገድ ኮል እናደርጋለን። የዚህን አውትፑት ማየት ከፈለግን ያው ሲስተም ዶት አውት ማድረግ ነው። ሌላ ምንም ነገር የለም። ሲስተም ዶት አውት ብለን ዘን እዚህ ጋር እንደምታዩት እዚህ ጋር ድምሩን አወጣለን፣ እዚህ ጋር ደግሞ ፕሮዳክቱን አወጣለን። 2 ሲደመር 5 7 ነው። 5 ሲባዛ በ2 ደግሞ 10 ነው ማለት ነው። 10 ነው። ከዚሁ ላይ የተወሰነ አድቫንስ ላድርገው። ለምሳሌ አሁን እንደዚህ አይነት የሚሰራልን ቢሆን ለምሳሌ 2 ሲባዛ ሲቀነስ 4 ሲባዛ 7 ሲደመር 6 ለምሳሌ ይሄን አልጀብራ ስሩ ብትባሉ እነዚህ ሁለት ሜትዶች ተጠቅማችሁ ምን ታደርጋላችሁ? መጀመሪያ መደመሮችን ኮሌክት ታደርጋላችሁ፣ ማባዛውን ኮሌክት ታደርጋላችሁ። አሁን ከዚህ ጋር 4 እና 7 ብዜት ናቸው፣ 2 እና 6 ደግሞ የሚደመሩ ናቸው። ይሄ ማለት ምንድነው? 2 ሲደመር 6 ዘን ሲደመር ሲቀነስ
4 ሲባዛ በ7 ታደርጉታላችሁ ማለት ነው። አሁን 2 እና 6 ይደመራሉ 4 እና 7 ደግሞ ብዜት ይሆናሉ ማለት ነው። አሁን ለምሳሌ ሌት ይሄ ለምሳሌ ይሄ a ቢሆን a equal to 2 plus 6 minus 4 times 7 ቢሆን ሌት ይሄ a ቢሆን ነው ምን ማድረግ እንችላለን? ከዚህ ጋር ሌት x equal to 2 ሲደመር 6 and y equal to minus 4 times 7 ቢሆን minus 4 times 7 ቢሆን then a ምን ይሆናል? a ምን ይሆናል ማለት ነው? x plus y ይሆናል ማለት ነው። now ከዚህ ጋር x plus y ይሄ ማለት ምን ይነግረናል? ይሄ ምን ይነግረናል? this implies ይሄ ማለት ምን ማለት ነው? ይሄ ማለት ምንድነው? አዲሽን ብንለው ይሄ ማን ይሰራልናል ማለት ነው? ይሄ ማለት ምን ማለት ነው? x equal to addition x, y ማለት ነው። ምክንያቱም አዲሽን ኦፕሬሽን ሁለት ቁጥሮችን ነው የሚሰራው። ይሄ አዲሽን ያብለን ክሬት ያደረግነው ሜተድ ወይም ኮል ያደረግነው ሜተድ እዚህ ጋር ይሄ አዲሽን የሁለት ቁጥሮችን ስለሚሰራ ስለዚህ x እና y ስንሰጥ የእነሱን ድምር ስለሚሰራ ማለት ነው። which means a ማለት addition x, y ይሆናል ማለት ነው። ሌላው xስ ምን ይሆናል? x ማለት ደግሞ x ከዚህ ጋር ያለው x 2 plus 6 ነው ብለናል። x 2 plus 6 ነው ካል x equal to 2 plus 6 ካል ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? x ማለት 2 addition ይሄ ማለት ነው። x ማለት ደግሞ x equal to addition 2.6 ማለት ነው። addition 2.6 ማለት ነው። ምክንያቱም addition ይሄኛው addition ነው የሚሰራለን። ኦኬ and y ምን ይሆናል? y ምን ይሆናል? y ማለት ደግሞ 4 times 7 ነው አይደል? y 4 times 7 ነው። ይሄ ማለት ምን ማለት ነው? product of 4.7 ማለት ነው። product of minus 4.7 ማለት ነው። this implies y ማለት ይሄ ነው ማለት ነው። y ማለት product minus 4.7 ነው ማለት ነው። so ሁለት ጊዜ አዲሽን ሜተድን እና አንድ ጊዜ ደግሞ ፕሮዳክት ሜተድን ኮል በማድረግ ይሄን ኤክስፕሬሽን መስራት እንችላለን ማለት ነው። እስኪ እንየው። ይሄ ስለማልጠቀምበት ይጥፋ። አሁን look first of all x እና y ኢንኮርፖሬት ማድረግ አለብን ማለት ነው። which means x ማለት ያው ሜተድን ኮል ለማድረግ ሜተድ ኮል ስናደርግ ኦብጀክት ኔም ዶት ሜተድ ኔም ነው የምናደርገው። ሶ ኦብጀክታችን አርቲሜቲክ ነው ከላይ ያለው ምክንያቱም ይሄ አርቲሜቲክ የመደመርና እንትን ኦፕሬሽን የሚሰራን ሜተድ ኮል ለማድረግ ይሄን ኦብጀክት ኔም ክሬት ስላደረግነው ማለት ነው። ቴም ዶት አዲሽን ኦፕሬሽን አሁን እዚህ ጋር 2.6 እንለዋለን ማለት ነው። ኦኬ ዘን ያው ኤክስን ዲክሌር ስላደረግነው ዳብል እንለዋለን ማለት ነው። ምክንያቱም የሜተድ ሪተርን ታይፕ ዳብል ስለሆነ የአዲሽን ሪተርን የሚያደርገው ዳብል ስለሆነ ኤክስን ዳብል ብለን ነው እንትን ማለት ያለብን ክሬት ማድረግ ያለብን። and similarly ለy ደግሞ ዳብል y እንልና then arithmetic dot product then minus 4.7 እንላለን ማለት ነው። ምክንያቱም y ማለት ከዚህ ጋር minus 4.7 ስለሆነ then ፋይናል ማን ይቀረናል ማለት ነው? ደብል a equal to x plus y ነው። so x plus y ስለሆነ ምንን አዲሽን እንጠራለን ማለት ነው? x, y ይሆናል ማለት ነው። now የዚህን አውትፑት ማየት ከፈለግ system.out print a ብንለው ምን ያደርጋል?
የዚህን ኤክስፕሬሽን ይሰራልናል ማለት ነው። የዚህ ኤክስፕሬሽን ዘን ራን እናድርግና እንየው እስኪ። yes አያችሁት? ኦኬ እዚህ ጋር እኩል ይሆናል መሆን ያለበት። now 2 plus 6 minus 4 times 7 okay I think 2 plus 6 minus 4 የመጀመሪያው ይሄ ነው እንትኑ። this is our first story, this is the first one. Yeah, this one 2 minus 4 መጀመሪያ negative 4 times 7 ስንት ይመጣል? 2 minus 4 times 7 plus 6 ነው። okay minus 4 is negative 20 ምክንያቱም minus 4 plus 7 minus 28 ይሆናል። ሲደመር 2 minus 26 plus 6 minus 20 ይመጣል ማለት ነው። ላይክ ሼር ሰብስክራይብ ማድረግ አትርሱ። ተጨማሪ ቪዲዮ እንዲደርሳችሁ ያው ሰብስክራይብ አድርጉ። እንዲሰራላችሁ የምትፈልጉትን ቪዲዮ ደግሞ በኮሜንት ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ።